አዲስ የሚወጡና የሚሻሻሉ አዋጆች በልዩ ጥንቃቄ ውይይት ተደርጎባቸው የሚጸድቁ መሆኑን በሕዝብ ተወካዮች ምክር ቤት የሕግና ፍትህ አስተዳደር ጉዳዮች ኮሚቴ ገልጿል። በምክር ቤቱ የሕግ ፍትህ ጉዳዮች ቋሚ ኮሚቴ በምክር ቤቱ የሕግ ማርቀቅና ማጽደቅ ሂደት ሰፊና ጥልቅ የአሰራር ሂደቶችን የተከተለ መሆኑንም ተናግሯል። መሰረት መቅጫ የቋሚ ኮሚቴው ሰብሳቢ ጸገነት መንግስቱ ለምክር ቤቱ በሚቀርቡ ረቂቅ ህጎች ዙሪያ በመንግስት ተጠሪ በኩል ለምክር ቤት አባላት ሰፊ ገለጻና ማብራሪያ የሚሰጥ መሆኑን አንስተዋል። በዚህም መሰረት ምክር ቤቱ በቋሚ ኮሚቴው ረቂቅ ህጎች በዝርዝር እንዲፈትሹ የሚደረግ መሆኑን ገልጸዋል። ለዝርዝር እይታ የተመራላቸው ቋሚ ኮሚቴዎችም ባለድርሻ አካላትን በማሳተፍ በረቂቅ ህጉ ላይ ጥልቅ ውይይት የሚያደርጉበት አሰራር መሆኑን ሰብሳቢዋ ተናግረዋል። ከህገ መንግስቱና ከዓለም አቀፍ ድንጋጌዎች ጋር እንዳይጣረሱ በልዩ ልዩ መንገዶች የማጣራት ስራ የሚከናወን መሆኑንም አስረድተዋል። በመሆኑም እነዚህን አሰራሮች በተከተለ መልኩ በተጠናቀቀው በጀት ዓመት ለምክር ቤቱ ከቀረቡ 52 አዋጆች መካከል 42ቱ መጽደቃቸውን ጠቁመዋል። በባለፈው በጀት ዓመት በጣም በርከት ያሉ ህጎችን በምክር ቤታችን ጸድቀው ወደ ስራ የገቡበት ሁኔታ እንዳለ ይታወቃል። 52 ህጎች ለምክር ቤቱ ቀርበው አብዛኞቹ የጸደቁበት ወይም 42ቱ የጸደቁበት ሁኔታ ነው ያለውም። ለዚህም የባለድርሻ አካላትና በረቂቅ አዋጁ ላይ ይመለከተኛል የሚሉ ግለሰቦች በነጻነት እንዲሳተፉ የህዝብ ተሳትፎ መድረኮች እንደሚመቻቹ ነው ያብራሩት። በአዋጁ ዙሪያ ላይ የሚመለከታቸው ባለድርሻ በሙሉ እንዲገኙ ነው የሚደረገው። በደብዳቤ ይጠራሉ፣ በሚዲያ ይጠራሉ፣ በስልክ በተለያዩ አማራጮች ተቋማት ይጠራሉ። በተለይም ነጻ ማህበራት የሚባሉ ሲቪክ ሶሳይቲዎች በስፋት እንዲገኙ የሚደረግበት በሰብአዊ መብት ዙሪያ ተሟጋች ነን የሚሉ የተለያዩ አደረጃጀቶች አሉ። እነዚህ እንዲገኙ የህግ ሙያተኛ ማህበር የሚገኝበት፣ ጠበቆች ማህበር፣ ሌሎችም በጣም በርካታ አደረጃጀቶች እንዳሉ ይታወቃል። እነዚህ አደረጃጀቶች በሙሉ በአዋጅ አስተያየት ማሰባሰቢያ መድረክ ላይ፣ የባለድርሻ መድረክ ላይ እንዲጋበዙ ይደረጋል። ከህጎች ጋር ከዓለም አቀፍ ስምምነቶች ጋር እንደዚሁም ከህገ መንግስቱ ጋር እንዳይጣረስ የህዝብ ተጠቃሚነትና ተሳትፎን ሊያሳድጉ የሚችሉ ስለመሆኑ በዚህ መንገድ የሚፈተሽበት ሁኔታ ነው የሚኖረው ማለት ነው። በምክር ቤቱ አዲስ የሚወጡ መሆኑ የሚሻሻሉ አዋጆች ሀገርና ህዝብን የሚጠቅሙና ለረጅም ዓመታት የሚያገለግሉ መሆናቸው በልዩ ጥንቃቄ ታይቶ መሆኑን ገልጸዋል። ይህን ህግ እንግዲህ 10 መጽሐፍቶች ያሉት ህግ በአንድ አመትና ሁለት አመት መርምሮ ማጽደቅ በጣም አስቸጋሪ ነው ማለት ነው። ጊዜ ይጠይቃል፣ ጊዜ ይበላል። የብዙ ሰዎች ተሳትፎ ኢቭን ጥናት አካሂደናል። በዚህ አዋጅ ላይ ጥናት የሚያደርግ ቡድን አቋቁመን የህግ ሙያተኞች ቡድን አጥንቶ አቅርቦልናል። ወደ 120 ገጽ የሚሆን የጥናታዊ ጽሁፍ ማለት ነው። የተለያዩ ምርምሮች እየተሰሩበት ነው የቆየው። ምክንያቱም ለሰባ አመት ካገለገለ የቀድሞ ኮድ የዚህኛው አሁን የምናወጣው ደግሞ ህግ ረዘም ያለ ጊዜ ያገልግል ብለን ካልን ሰፊ ስራ ይጠይቃል፣ ሰፊ አስተያየት ይጠይቃል፣ በርካታ ጉዳዮች ማየትና መመርመር ይጠይቃል። ህጎች ፓርላማ መጥተው በምክንያት ነው የሚያድሩት። ስራ ስለሚጠይቁ ነው ከአንድ በጀት አመት ወደ ቀጣይ በጀት አመት የሚዞሩት ማለት ነው። ምክር ቤቱ በቀጣይም በሚያወጣቸው ህጎች ተፈጻሚነት ላይ ጥናትና ምርምር በማድረግ የመፈተሽ ስራ የሚሰራ ክፍል እንደሚያደራጅ ተናግረዋል። የሚሻሻሉ አዋጆች በምን መንገድ ነው ሊሻሻሉ የሚገባው የሚለውን ምክር ሀሳብ ሊሰጥ የሚችል ጥናት ሊያደርግ የሚችል ስሙ ኦዲት እንበለው ሌላም የስራ ክፍል ያስፈልገናል። ይህን መነሻ በማድረግ ምክር ቤቱ እየሰራ ነው ያለው። በቀጣይ አንድ የስራ ክፍል ይኖረናል የሚል ሀሳብ አለኝ። በምክር ቤቱ የሚወጡ ህጎች የታለመላቸውን ዓላማ እንዲመቱ የእያንዳንዱ ዜጋ ትብብርና ተሳትፎ ወሳኝ መሆኑን ሰብሳቢዋ ጸገነት መንግስቱ አስገንዝበዋል።